እግዚአብሔር ያክብርልኝ። መነሻም ይሆነኝ የመጽሐፍ ቅዱስ ክፍል መክብብ ምዕራፍ 9 ቁጥር 11 መክብብ ምዕራፍ 9 ቁጥር 11 በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔም ተመለስኩ ከፀሐይ በታችም ሩጫ ለፈጣኖች ሰልፍም ለሃያላን እንጀራም ለጠቢባን ባለጠግነትም ለአስተዋዮች ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ግን ሁሉን ይገናኛቸዋል። ክብር ለጌታ ይሁን። ጊዜና እድል ግን ሁሉን ይገናኛቸዋል። የጌታ ስም ብሩክ ይሁን። በዚሁ ቀጥታ ወደ ቃሉ ሐሳብና መንፈስ እንሄዳለን። እንግዲህ መጽሐፈ መክብብን ብዙዎቻችን እናውቃለን ብዬ እንደማስበው በጥበብ የተሞላ የምክር መጽሐፍ ነው። በጣም ሰማያዊ በሆነ ጥበብ የተሞላ የምክር መጽሐፍ ነው። በጣም ብዙ ምክሮች ያሉበትም ነው። እና ማን ነው ይህንን መልእክት ያስተላለፈው ቢባል ሌላ የሚሰጠው ሐሳብ እንደተጠበቀ ሆኖ ሌላ ሰው ሊሆን ይችላል የሚለው እንደተጠበቀ ሆኖ ግን ከዚሁ ከመክብብ መጽሐፍ በመነሳት ሰለሞን እንደሆነ የዳዊት ልጅ ሰለሞን እንደሆነ የሚያመላክቱ ብዙ ነገሮች አሉ። መክብብ መጽሐፍ በቃ ጥንቅቅ ሲል ምንድን ነው የሚያወራው? በዓለም ላይ በጣም ብዙ ውስብስብ ነገር አለ። ሰው ደግሞ የባሰበት ውስብስብ ፍጥረት ነው። ከዚህ በላይማ ስላለው ማን ይመረምራል ነው በቃ ስብስብ ሲል። በምድር ላይ በዓለም ላይ በጣም ብዙ ነገር ውስብስብ ነው፣ ብዙ ጥናት የሚፈልግ ነው። ግን ደግሞ የሆነ የባሰበት ደግሞ ክሬቸር ሰው ነው። ግን ከዚህ በላይ ያለውን ስለሌላኛው ዓለም ማን ይመረምራል ነው እንደው ጥቅልል ብሎ ቢቀመጥ ምንድን ነው የተናገረው ቢባል፣ እንግዲህ ሰለሞን በዚሁ መስመር ከሄድን ይህንን መልእክት እግዚአብሔር አምላክ ሲያስተላልፍበት የሆነ ቀን ላይ ብድግ ብሎ ሳይሆን ማቹር በነበረበት ጊዜ የተላለፈ መልእክት ነው። የበሰለበት ሰዓት ነው። ከውልደት እስከ መጨረሻ ሰዓት ድረስ ያለፈበትን ነገር እየተመለከተ በዚህ ኢንስፓየርድ ሆኑ የጌታ መንፈስ በዚህ ነው ይህንን መልእክት ያስተላለፈው። በዚህ መልእክት ውስጥ ምዕራፍ 9 ቁጥር 11 ላይ ነው ዛሬ የምንቆየው። በጣም በተደጋጋሚ የሚነሳ ክፍል ነው። ምን ይላል? ሩጫ ለፈጣኖች አይደለም ይላል። እና ለማን ሩጫ? ለፈጣን አይደል? ተፍተፍ ላለ ፍጥነት ላለው ለሮጠ። ሰልፍ ደግሞ ለሀያል አይደለም ይላል ቅዱስ ቃል። እና ሰልፍ ለማን ነው? ሰልፍ ጦር እንደ ልቡ ለሚወጥር አይደል? ወይ መድፍ ለሚያገላብጥ ለኃይለኛው ለብርቱ አይደል? ግን መጽሐፍ ቅዱስ በግልጽ ቋንቋ ሩጫ ለፈጣኖች አይደለም፣ ሰልፍ ደግሞ ለሀያላን አይደለም ይላል። ጭራሽ እንጀራ ራሱ ለጠቢባን አይደለም ይላል። ባለጠግነትም ለአስተዋዮች አይደለም፣ ሞገስም ለአዋቂዎች አይደለም። ትንሽ እየጠየቅን እንሂድ። ለማን ነው ታዲያ? ተፍ ተፍ ላለ ለተሯሯጥ፣ አሁን እነዚህን የተጠራናቸው ወይ ያነበብናቸውን ነገሮች በሙሉ ተመልከቱ። አይደለም ብሎ ይዘጋል። የእውነት ዝም ብለን እኮ ልናልፈው አይደለም። ሶ ለማን ነው? እዚሁ ክፍል ላይ በግልጽ ምን ይላል? እድልና ጊዜ ይገናኟቸዋል። የ1997 ትርጉም ላይ እድልና ጊዜ ያጋጥሟቸዋል። ምን እያለን ነው ቅዱስ ቃሉ? ሁሉ ነገር በሰው ቁጥጥር አይደለም፣ ከጀርባ የያዘው አለ ነው። ሃሌሉያ። ሩጫ ለፈጣኖች አይደለም፣ በፈጠነ አይደለም። መፍጠን መጥፎ ነው እኮ አይልም። ኃይል መጥፎ ነው እኮ አይልም። ማስተዋል ያውም እኮ ይመክረናል። ግን በተለይ ይሄ ሰዋዊ ከሆነ ከሰማይ ጋር ያልተቆራኘ አይደለም። እና ለማን ነው ካልክ እድልና ጊዜ መጥተው ሲገናኙት፣ እድልና ጊዜ መጥተው ሲያጋጥሙት። በሌላ ቋንቋ ምን ማለት ነው? እግዚአብሔር ሲረዳው ነው። እኔ አሁን ዛሬ ማለዳ ጉልበቴ ለሚል አቅሜ ለሚል እዚህም ጉባኤ ያለ ምናልባት ይህንንም ደግሞ ተቀርጾ ሲተላለፍ የሚያይ ኖ እኔ ነኝ እኔ ሲፈጥረኝ ከልጅነቱ ጀምሮ በጣም ተፍ ተፍ እችላለሁ የሚል በራሱ ለተማመነ ከዚህ በኋላ ያለውን ነገር ምንም ማለት አልችልም። ግን እዚህ በጌታ የመስቀል ስራ በልባችን አምነን እንደጸደቀን በአፋችን መስክረን እንደዳንን ቢረዳን ነው እንጂ የምንል ካለ ሃሌሉያ።
ቢያግዘን ነው እንጂ ቢፈቅድ እድልና ጊዜ ቢያጋጥሙን ነው እንጂ እግዚአብሔር ቢሰጠን ነው እንጂ የምንልካለን። ከዚህ በኋላ ያለው መልእክት ይሄ ነው። ክብር ለኢየሱስ ይሁን። ሶ የዛሬ መልእክቴም በቃ ይሄ ነው። እድልና ጊዜ ከሆነ ሲያጋጥሙ ከሆነ እግዚአብሔር ሲረዳ ከሆነ ከዚህ ቀደም ልክ በዚሁ ሐሳብ መልእክት እንዳስተላለፍኩ አስባለሁ የዛሬ 3 ዓመት ገደማ። ዛሬ ግን ልቤ እንደዚህ ሞልቶታል። እንዴት እየኖር ነው ነው? በጉልበት ሳይሆን በአቅማችን ሳይሆን እግዚአብሔር አምላክ በሚሰጠን እርዳታ የራሳችን የሚጠበቅ ኃላፊነት እንደተጠበቀ ሆኖ ግን ከራሳችን ካልሆነ እድልና ጊዜ ከሆነ የተገናኙ እግዚአብሔር ከሆነ የረዳን የዛሬ ማለዳ የሰኔ 2016 መልእክት ይሄ ነው። በረዳን ባገዘን እንዴት እየኖርን ነው? እንዴት እየተመላለስን ነው? እንዴት እየወጣን እንዴት እየገባን ነው? ሰው ይረሳል። ሰው ይረሳል። እድልና ጊዜ እንደተገናኙት እግዚአብሔር እንደረዳው ሰው ይረሳል። የእውነት ሰው ይረሳል። መጽሐፍ ቅዱስ ላይ እድልና ጊዜ ተገናኝቷቸው እግዚአብሔር ረድቷቸው ያለነሱ አንዳች ሜሪት ያለነሱ አንዳች ኮንትሪቢዩሽን ያለነሱ አንዳች ምንም ሰማይ ረድቷቸው ያልተጠቀሙበታል። አንደኛው ለምሳሌ ሕዝቅያስ 38ኛ ምዕራፍ ኢሳይያስና 39ኛ ምዕራፍ ኢሳይያስን ካያችሁ 38ኛው ምዕራፍ ላይ ሕዝቅያስ ታመመ እና ነብዩ ኢሳይያስ መጣና ትሞታለህ አለ። በጣም የተስተካከለ ማቅ ለብሶ አመድ ነስንሶ አይደለም የጸለየው፣ አልጋው ላይ ነው እንደዚህ ገልበጥ ነገር ብሎ የጸለየው። አረባኪያንን የተሐድሶ ዘመን አስብልኝ አለ። እግዚአብሔር አምላክ ራሱ ኢሳይያስን ላከ። 15 ዓመት ተጨመረልህ አለ። ይሄ ኢሳይያስ 38 39ኛው ምዕራፍ ላይ ነገስታት ይሄን አሁን ቀጥሎ መናገረውን አረፍተ ነገር በደም መያዝ ያስፈልጋል። ነገስታት ከሞት እንደተፈወሰ ሰምተው ከበሽታ ለሞት ከሚዳርግ በሽታ እንደተፈወሰ ሰምተው ሊጠይቁት መጡ። ሕዝቅያስ ምን ቢያደርግ ጥሩ? ስቶር አሳያቸው፣ እቃ ግምጃ ቤት አሳያቸው፣ እጣን አስቆጠራቸው፣ ወርቄን እዩት አላቸው፣ እዩት ያለኝን ንብረት አላቸው። በሌላ ቋንቋ ምንድን ነው? ክንዴን እዩት ነው። ተመልከቱ ያለኝን አላቸው። ሚስጥርም አባክኗል፣ ግን ዋን እዩት አለ። ምን አለበት ሕዝቅያስ እኮ ነገስታት ለሰል ነገስታት እኮ መጥተው ሊጠይቁት የመጡት እኮ አሪፍ ቆንጆ ሕዝቅያስን አይቶ አይደለም፣ አቤት አመራር ብለው አይደለም፣ አቤት በጦርነት ጀግንነት ብለው አይደለም። ከሞት እንደተፈወሰ ከበሽታ እንደተፈወሰ ሰምተው ነው የመጡት። ምን አለ ቢነግራቸው ዛሬን እንኳን እንድንተያይ እድል ያገኘሁት የኔ አብቅቶ ነበር፣ የኔ አብቅቶ ነበር። ዛሬ ራሱ ይህን የተጨዋወት ነው እግዚአብሔር ምዕራፍ ገልጦ ነው ብሎ ግምጃ ቤት ከሚያሳይ ምን አለበት መሰዊያ ቢያሳያቸው፣ ምን አለበት አምላኩን ቢያስተዋውቃቸው፣ ምን አለበት እድልና ጊዜ እንዴት እንደተገናኙት፣ እንዴት እግዚአብሔር ከሞት እንዳተረፈው፣ እግዚአብሔር እንዴት እንዳሻገረው ባሳያቸው። አልተጠቀመበትም። እግዚአብሔር ተቆጣ። ያውም በቀጣይ ብዙ የሚመጣውን ነገር ሁሉ ነግሮታል። ዛሬ በጣም እየደጋገምኩ ነው የምናገረው፣ ትንሽ ቀስ ብዬም ነው የምናገረው። የእኔ ቤተሰቦች ዛሬ እግዚአብሔር እዚህ በፉጨት የጠራን ይህን እንድንሰማ። ሩጫ ማለት ፈጣን አይደለም፣ ሰልፍ ማለት አያል አይደለም። እንደዛማ ቢሆን ስንቱ በደረሰ። እንጀራ ማለት ጠሪ ማለት አይደለም፣ ብልጥግና ላስተዋይ አይደለም፣ ሞገስማ ለአዋቂ አይደለም። እድልና ጊዜ ሲገናኙት እንጂ እግዚአብሔር ሲረዳ እንጂ። እንግዲያው ውጪ ስላለ በራሴ ስላለ ምንም ነገር አይደለም፣ ግን የተረዳ ሰው እዚህ ቤት ካለ ትናንትና ዝም ብሎ ዞር ብሎ ሲመለከት እግዚአብሔር ባያግዘኝ፣ እግዚአብሔር ባይመጣ ሰፈሬ፣ እግዚአብሔር ባይተዋወቀኝ፣ እግዚአብሔር ባይረዳኝ፣ እግዚአብሔር አቅጣጫ ባይቀይር አልችልም ነበር የሚል ሰው ካለ እንግዲያው እንዴት እየኖርከው ነው? የተገናኙህን እድልና ጊዜ የተረዳህበትን እርዳታ። ሰው ግን ይረሳል። ሕዝቅያስ ብቻ አይደለም፣ ይሁዳን ስትወስዱት ከጌታ ሐዋርያት መካከል ይሁዳን እኮ ጌታ ኢየሱስ ክርስቶስ ሲመርጥ
ሁላም ሰራውን ሁለት ሁለት አድርጎ ሲሾማቸው ይሄን እንኳን ተጠንቀቁታል እኩል ነው እንደ ጴጥሮስ እንደ ጴጥሮስ እንደ ማቴዎስ ነው እንደ ዮሐንስ ነው እንደ ያዕቆብ ነው እንጂ ዝቅ ያለ ሐዋርያ አይደለም ባለሙሉ መብት ሐዋርያ ነው በምን ይገኛል ይሄ ሰማይ ሲረዳ እንጂ ሰፈር ሲመጣ እንጂ ሲፈልግ ሲመርጥ እንጂ ምን ዋጋ አለው አልተጠቀምበት ሐዋርያ ሥራ ምዕራፍ 1 ቁጥር 17 ላይ ሳነብም የሚመጣ ክፍል ነው በማህበሩ መካከል በይሁዳ ፈንታ ሊተኩ ሲሉ ማቴዎስ የሚተካበት ጊዜ በማህበሩ መካከል ጴጥሮስ ቆመና ተናገረ ይሁዳ ከኛ እንዳንዱ ለመሆን እድል አግኝቶ ነበር ይሁዳ ልክ እንደኛው ከኛ እንዳንዱ ለመሆን እድል አግኝቶ ነበር ግን ሸጠው በሰላሳ ብር ሸጠው በምንም የማይገኝ ተገለባብጦማ ያመጣውን እግዚአብሔር ወልድ ሰፈሩ መጥቶ ተዋውቆት ተከተለኝ እኔ ተማሪ ብሎት ሐዋርያ ሆኖ ከአስራ ሁለቱ መካከል አሞንግ ደ ኢነር ሰርክል ሆኖ አልተጠቀመበትም በሰላሳ ብር ሸጠው እንግዲህ ሌላ የሚጠቀምበት እንምረጣን እንዴት ይኖር ነው ነፍሴን እግዚአብሔር አምላክ የጠየቀኝን ነው ከዚህ ጉባኤ ጋር መመካከፍለው እንዴት ነን ከኛ ያልሆነ ሰፈር ሲመጣ ከኛ ባልሆነ በሚታወቅ የመለኮት ብርታት ስንደገፍ እንዴት ይኖር ነው ሳውል አልተጠቀመም እድልና ጊዜ ተገናኝተው ሳውል አልተጠቀመም አንደኛ ሳሙኤል መጽሐፍ ምዕራፍ 10 ላይ ስትመለከቱ በጋን መካከል ተደብቆ እሱ ራሱ ፈርቶ እረኛን በቃ ከብንያም መካከል ነኝ ብንያም እንግዲህ በውጊያ መካከል መሳፍንት 20 ላይ አልቀው ስለነበር ማይኖሪቲ ናቸው እረኛን በቃ ምንም እንኳን የሰው ጩኸት ቢኖር ብድግ አድርጎ በህዝቡ ላይ አለቃ አድርጎት ምን አይነት እድል ነው ይሄ እግዚአብሔር ሲረዳህ እንጂ ይሄ እግዚአብሔር ሲያግዝህ እንጂ ይሄ እግዚአብሔር ሲመርጥ እንጂ በምን ጥበብ ታመጣዋለህ አልተጠቀመበትም አንደኛ ሳሙኤል መጽሐፍ ምዕራፍ 15 ከ 17 ጀምሮ እስከ ቁጥር 24 ተመለከቱ የመጽሐፍ በተለይ ቁጥር 24 ላይ እግዚአብሔርን ንቀኸዋልና እሱ ደግሞ ምን አለ ናቀ በአክብሮት ነው የምናገረው አንዳንድ ጊዜ ጉባኤ ላይ ስለሚገርመኝ ነው ይሄ ራሱ እኮ ቢገባህ እድል ነው አሁን ምን ስቅበት ሰዓት አይደል አሁን አጠገብ የምናወራበት ሰዓት አይደል ይሄ ራሱ በነገር ላይ ልብ ተከፍቶ ራሱ የምትሰማው ሲረዳ ሲያግዝ ሲደፍንብን ሌላ ድራማ ይሆንብሃል ነው ክብር ለኢየሱስ ይሁን ትንሽ ነገር ልጨምርና ልናገር እነማን ናቸው ታዲያ እዚህ የተጠቀሙት እድልና ጊዜ ሰፈራቸው ሲመጣ በአግባቡ የተጠቀመ የተወሰኑ ሰዎች አሳይቼ ጸልዬ አበቃለሁ አንድ ጊዜ እዚህ ትንሽ ነካ አድርጌው ሌላ ጊዜ አነሳለሁ ብያለሁ ዮሴፍ ነው በአጭሩ የምታውቁት ታሪክ ስለሆነ ዮሴፍ እግዚአብሔር አምላክ አይኑ አረፈበት ከወንድሞቹ ይልቅ በቃ የሰማይ አጀንዳ ነው በኋላ ግን ምግብ ሊያደርስላቸው ደህንነታቸው ሊጠይቅ ሲመጣ ከሩቅ ተመለከቱትና ከህልም ውስጤ አንዳች ይፈጸም እንደሆነ እናያለን አሉ አንዳች ይፈጸም እንደሆነ እናያለን ጉድጓድ ውስጥ አሉት በሮቤል አማካኝነት ወጣ በይሁዳ አማካኝነት ተሸጠ ሄደ መሸጥ በራሱ ይደብራል በወንድም መሸጥ ግን ይብሳል ዝም ብሎ መሸጥ በራሱ ደስ አይል በወንድም መከዳት ግን ይከብዳል በቅርብህ በጣም ከባድ ሲሄድ ጴጥፋራ ቤት ያቺ ሰበበኛ ሴት ባሏለበት ስታውለው እስር ቤት ታሪኮቹ እንደዚህ እያሉ አለቁና በስተመጨረሻ ግን እግዚአብሔር አምላክ የተናገረው መፈጸሙ ላይቀር ፈርዖን ከዙፋኔ በቀር ሌላ በሙሉ አንተ የምታስተዳድረው ነው አለ ረሃብ መጣ ወንድሞቹ እህል ፍለጋ መጡ አወቃቸው ብንያምን እንዲያመጡ አደረገ ባጭሩ ራሱን ገለጠላቸው ድንጋጤን የሚሆነው ያጠፉት ሰው በዚህ ደረጃ ከብሩ ሲገኝ አሁን ዮሴፍ በቀጣይ ስቴፕ የፈለገውን ነገር ማድረግ ይችላል እያንዳንዷ ከጉርጓድ መጣል በእስር ቤት ማሳለፍ በወገን መሸጥ ምን እንደሚመስል ከጥፍራችሁ ጀምሬ ነው ማሳያችሁ ማለት ይችላል
እጅ ላይ ያሻውትን ማድረግ ይችላል። ካንተ ነው የምጀምረው ከሮቤል ማለት ይችላል። ዮሴፍ ግን ይሄንን ነገር ለዚህ አላዋሉ። ያሻውን ማድረግ እየቻለ እባካችሁ ትናንትን ተዉ ነው ያለው። እርግጥ ነው አላግባብ ተጥያለሁ፣ እርግጥ ነው አላግባብ ተጎድቻለሁ፣ እርግጥ ነው የማያስፈልግ ሳክሪፋይስ ከፍያለሁ፣ እርግጥ ነው የእግዚአብሔር አጀንዳ ቢኖርበትም ብዙ አሳልፍ ያለው፣ ግን አሁን ትናንት እያልን አንጣለ። ኑ ግቡ፣ የናፈቅኳችሁ ባይሆን ስለ ነገ እናውራ። ጌሴም መቆያ እንጂ መኖሪያ አይደለም። ጌሴም የረሃብ ጊዜ ማሳለፊያ እንጂ፣ ጌሴም የሆነን ጊዜ ማለፊያ እንጂ እግዚአብሔር ከዚህ ምድር ያወጣናል። ባይሆን ሬሳዬ እንዳይረሳው። ስለ ትናንትና እያነሳን አናወራም። በጣም የተጠቀመው ቃል ቅዱስ ቃሉ እንደሚነግረን እግዚአብሔር ለመልካም አደረገው። እግዚአብሔር ቅሬታ ሊያስቀርበት፣ እግዚአብሔር ኪዳን ሊያስቀር። ስሙኝ የኔ ቤተሰቦች፣ ዮሴፍ መች በጉልበቱ ጠቅላይ ሚኒስትር ሆነ? ዮሴፍ መች በራሱ አቅም ከእስር ቤት ወጣ? ዮሴፍ መች በራሱ ኃይል፣ መች በራሱ ጀግንነት እዚህ ሌቭል ላይ ደረሰ? ሲያይ እንግዲህ አሳያችኋለሁ አላለም? ጌታ አይደል ያደረገው? ለዓላማው ተጠቀመበት አይደል? አሁን አንጣላም። አሁን ትናንትን እያሳሰብን አንደባደብም። ጥፋት አላጠፋችሁም ብዬ አልክድም። ልክ አይደለም ግን በምህረት ይዘጋ። እኔ እንደ አገር እመኛለሁ። ጥፋት አልጠፋም አይደለም፣ ስህተት የለም አይደለም፣ ግን ትናንትና ላይ ቆመን ዛሬ ከምናልቅ እግዚአብሔር እድልና ጊዜ ከሰጠን ዛሬን እንድናይ በዚች ሀገር ላይ እንድንኖር እንድናስተዳድር እንድንገባና እንድንወጣ ምናልባት እግዚአብሔር እድልና ጊዜ ሰጥቶን ከሆነ ይሄ ጄኔሬሽን እኔና አንተን እኔና እርሶን ጨምሮ እንደዚህ አይነት እድል ሰጥቶን ከሆነ ትናንት እያልን ከምንጠፋ ትናንት በትክክል ዲል መደረግ አለበት። ግን ትናንት በምህረት ተዘግቶ ነገ በተስፋ ቢከፈት እድልና ጊዜ እግዚአብሔር ከሰጠ በጣም ትንሽ ነገር ነው። ከዚህ በኋላ የምናገረው እንደ ግል ህይወት አላችሁ። ከዚህ ቀደም ማነሳሳቴን አስባል አላችሁ። የተበደላችሁ የምታዝኑ ከውስጣችሁ አልወጣ ያለ ዛሬ ላይ እግዚአብሔር የሆነ ፖዚሽን የሰጣችሁ በፋይናንስ በለው በምን በለው እግዚአብሔር የረዳችሁ አትሊስት ወጣችሁ መግባት የቻላችሁ ግን ትናንት ሲባል የምታዝኑበት ነገር አለ። ሰው ሁኔታ እንትን ቢረዳ አደል ዛሬ እዚህ የደረስኩ? ቢያግስ አደለ እነዛ አይነጉም የተባሉ ሌሊቶች የነጉት? አልሻገራቸውም ያልካቸውን ድልድዮች ካሻገረ በጉልበትህ ካልሆነ ከረዳ ካገዘ ከለወጠ አልሞትክም እኮ አለ በህይወት። እንዲያውም ኢየሱስ መልኩን ሳልብ እንዲያውም ጎዳናው አንተን ከማጥፋት ይልቅ ትከሻህን አሰፉ። እንዲያውም ጎዳናው አንተን ከጌታ ቤት ከማውጣት ይልቅ ምህረቱ በዛና። ዛሬ መልእክት ያለው ሰው አለ? አይከብድም አይደለም? ይሄን እየሰበኩ ልቤ የከበደባቸው ሰዎች አሉ። ፓስተር ለምን ዋሻለሁ? ይሄን እየሰበኩ የሚያመኛል፣ ግን እግዚአብሔር ከረዳኝ እዚህ ከደረስኩ ትናንትና ታሪክ ሆነው ካለፈ ካላጠፋ ይልቁንስ የኢየሱስ መልክ በጎዳናው መካከል ይበልጥ ከተሰራብ አንተ ካልሆንክ እድልና ጊዜ ተገናኝተው ከሆነ ዛሬን ያየኸው እድሜ የተጨመረልህ እንዴት እየተጠቀም ነው? ለእግዚአብሔር አጀንዳ ለምህረቱ ይዋልልን። እድልና ጊዜ ሲገናኙ እግዚአብሔር ሲረዳ እግዚአብሔር ሲያሳካ የትናንትናን ታሪክ እጥብ ሲያደርግ ለምህረትና ለእግዚአብሔር አጀንዳ ይዋልልን። አንድ የራሴን ኤክስፒሪየንስ ልንገራችሁ። ቆይቷል በጣም 11 ዓመት ይሞላዋል። በጣም የምቀርበው አብሮኝ የሚያገለግል የነበረ ሰው ነው፣ እንደ ታላቅ ወንድሜ የማየው ነው። በጣም ልቤ አዘነ፣ ተጋጨን። የኔም ጥፋት ይኖርበታል። አንዳንድ ነገር ስንነጋገር የእግዚአብሔር ቃል መስፍሬ ነው እንዲያውም የነገረኝ፣ የእግዚአብሔር ቃል እንደዚህ ብቻ ሳይሆን እንደዚህም ነው።
ለምሳሌ የተበደለ ሲባል በዳዩም እንዳንሆን ማሰብ ጥሩ ነው። ኤኒዌይ ብቻ ተጋጭተናል። ከዛ አንድ ጉባኤ ማስተምርበት ስለ እግዚአብሔር ምህረት ለማስተማር ልቤ ሞላ እና በቃ ተዘጋጀሁ፣ አጠናሁ፣ ጸለይኩ እንደ ነገ ላስተምር። ምሽት ላይ አንተ ይህንን የማካፈል አቅም አለህ ወይ አለኝ። የጌታ መንፈስ በጣም በብዙ ልታጠፍ ሞከርኩ፣ በልሳንና በመዝሙር ዝም ብሎ ነገ እንዲያልፍ አትሊስት። ግን በቃ ታገለኝ፣ እውነት ማቀው ነው። እና በጣም ድክም አለኝ። ጌታ ሲረታችኋል አይደል? በቃ እኔ ይቅር ብየዋለሁ። በቃ አላገኘውም እንጂ ይቅር ብየዋለሁ። የእውነት እውነት ከልቤ ነው የምናገረው፣ እግዚአብሔር ያውቃል። ይሄ ሮብ ቀን ነው። ሐሙስ ቀን አንድ አብሮን የሚያገለግል ሰው ሀዘን ገጠመውና ከሌሎች አገልጋዮች ጋር ቁጭ ብለን እያወራ ይህ ሰው እየጮኸ አይመጣም፣ እየሳቀ ትንሽ ጊዜው አልፏል፣ ሀዘኑ መጣ። ሂጂ ተጠመጠምኩበት እና እሱም በቃ ናፍቄ እኮ አንተ ምናምን ተባባለ እና ነገርኩት። ማታ እንደዚህ እንደዚህ አልኩት። ምን ለማለት ፈልጌ ነው? አንተ ከልብህ ተነሳ እንጂ እግዚአብሔር መንገዱን ያመቻቻል። አሜን። ግን አሁንም ደግሞ ይከብደኛል። ግን ከልብህ እዚህ አግዘኝ ስትል እግዚአብሔር ምን ያደርጋል? ይረዳል። ልክ ነው፣ ቃልህ ነው ልክ፣ ስሜቴ አይደለም ልክ፣ እማልፍበት አይደለም ልክ፣ የተሰማኝ አይደለም ልክ። አሁን በዚህ ሁኔታ ተነስቼ በቃ አሁን ከዚህ እንደወጣው ስልክ አንስቼ ምናምን እላለሁ የምልበት ጉልበት ላይ ኖረኝ ይችላል። ልብህን ታውቃለህ። አግዘኝ። አንተ በመስቀል ላይ ሆነ እየሰቀሉ ያሉትን ራሱ የሚያደርጉትን አያውቁምና ይቅር በላቸው ብለህ የተናገርክን እኔ አንተ ልጅ ነኝ። ይሄ ዘር ነው እኔ ውስጥ ያለው እና ምንድን ነው ብትረዳኝ አይደል እዚህ የደረስኩት፣ ብታግዘኝ አይደል እዚህ የደረስኩት። እኔ እዚህ ላይ በጣም ቆም ብዬ የምናገረው እግዚአብሔር መልእክት ያላቸው ሰዎች አሉ ስላለኝ፣ ብትረዳኝ አይደል ዛሬ አልሞልኩት፣ ዛሬ እዚህ ቆሜ እያገለገልኩ ያለሁት። የእናንተን ክተቱበት እድልና ጊዜ በተገናኙን ጊዜ እግዚአብሔር በረዳን ጊዜ እንዴት እየተጠቀምነው ነው? ለምህረትና ለአጀንዳው ወይ ከአጀንዳ ውስጥ ላለ ምህረት ይዋልልን። ሁለተኛ ለምን ይዋልልን? በአጀንዳ ውስጥ ላለ ለፍቃዱ መገዛት ይዋልልን። ዛሬ ቀስ ብዬ ነው እንጨርሰው። በፍቃድ ውስጥ ላለ መገዛት ይዋልልን። ሌሎችንም የሚጨምር ቢሆንም ቦኤዝ ሩት ኑሃሚንን ተከትላ እንደመጣች ቦኤዝ እርሻ ላይ ስትቃርም አይቷታል። እቺ ማነች ብለዋታል፣ መረጃ ነግረውታል። በኋላ ቤት ስትመለስ የት ነው የቃረምሽው አለቻት። የቦኤዝ እርሻ እሱ እኮ እርሻችን ነው ሊቤዥ የሚችል ነው ትልና መልካም እንዲሆንልሽ አትፈልጊም? ምን ሶስት አንድ ሶ ምን እንደምታደርጊ ልንገርሽ። አየህ ሩት ያላት ኢነርጂው ነው፣ አካሄዱን የምታውቀው ኑሃሚን ነች። ምን እንደምታደርጊ ልንገርሽ፣ ትሄጃለሽ ቦኤዝ ጋር እግሩ ስር ትተኛለሽ አለቻት። እውነትም እንዳለቻት አደረገች። እግሩ ስር ተኝታለች። ሌሊት ሲነቃ ሩት ነች። ወዷታል እኮ ፈልጓታል እኮ። ምን አይነት ጥሩ አጋጣሚ ነው! በቃ እንደ ሀገሬ ወግ እኮ አግባኝ ነው፣ ተቤዠን ነው። ምን አይነት ኦፖርቹኒቲ ነው! ቦኤዝ ግን የመለሰላት መልስ ነው የሚገርመኝ። ከኔ የሚቀድም ሰው አለ፣ ለመበጀት ከኔ የሚቀድም ሰው አለ። እሱ ካላደረገው እሱ ያንን ካላደረገ እኔ ያ ግን ይሄንን እንደ ጥሩ አጋጣሚ አይቼ ዝም ብዬ እፍስ አላደርገውም። ያለ ወጋችን ዝም ብዬ ኦፖርቹኒቲውን ወስጄ ማንም እንዳይሰማ ብዬ አልሸሽገውም። እንደ ሊትራሊ ከትዳር ጋር ብቻ አትውሰዱት። ዛሬ ድል እንዳገኘ እንደ እግዚአብሔር ቃል መጋቢ አብሯችሁ እንደሚኖርና እንደሚያገለግል ሰው ይህን ጉባኤ ዛሬ ሙግታለሁ፣ በእግዚአብሔር ቃል ራሴንም ጨምር። የሆነ እድል ሰፈራችሁ ሲመጣ እንዴት ነው የምታደርጉት? እፍስ ማንም ሳይሰማ ማንም ሳያውቅ። ቦኤዝ እግሩ ስር መጥቶለት የኔ አይደለም ቀዳሚ ይላል። ቢረዳኝ ነው እግዚአብሔር እግሬ ስር ያመጣው። እግዚአብሔር ቢያገናኝን የኔ ካልሆነ ይቅር ግን እንደዚህ አይደለም። የኛ አካሄድ እንደ ቃሉ እንደዚህ አይደለም። እድልና ጊዜ በተገናኙን ጊዜ እግዚአብሔርን የምንጠይቅበት ይሁንልና። አለህበት፣ ፍቃድህ ነው፣ ፈለግከው፣ በዚህ ውስጥ ያንተ እጅ አለበት። ደስ ይላል። ልሂድ፣ እግሬ ስር መጥቶ ወድቋል፣ ልውሰደው።
ነው አንተ ያለህበትም ቃልህ አይፈቅድም ሙስና ነው አይፈቅድም ያለህበት ነው ሰው ሁሉ የሚያደርገው ነው ግን አይፈቅድም እድል ይመስላል ግን አይፈቅድም እድልና ጊዜ በተገናኙን እግዚአብሔር በረዳን ማግስት ለአጀንዳው ይዋል ለእግዚአብሔር ፍቃድ ይዋል በኋላ ምንጸልየውም ይህንን ከዚሁ ጋር እያይዤ ልናገር ሁለተኛ ሳሙኤል ምዕራፍ 24 ላይ በኦርናናው ድማ ንጉሥ ዳዊት ሊሰዋ መጣ በኦርናናው ድማ ሊሰዋ መጣ እና ሲያውቅ ንጉሥ እንደመጣ በቃ በነፃ ተጠቀሙ አለ ይሄ አሪፍ አጋጣሚ አይደል ሰጥቶኝ ነው ራሱን አላስገድድኩ ልሰዋ ነው የመጣሁት የእኔ ሳይነካ በኦርናን በነፃ የዳዊት መልስ ግን እንደዛ አይደል ለአምላኬ ቤት አንተ በነፃ ሰጥተኛል እኔ ግን አላደርገውም ጥሩ እድል ይመስላል እኔ ግን ከፍዬ ነው it has to be sacrificial አለኝ ስለዚህ ምንድን ነው ማለት ኖ ኖ ኖ ኖ ኖ ኖ ራሴ በቃ ፍቆኝ በደስታ ፈልጌ በእርግጥ እግዚአብሔር የሚፈልገው እኮ ከጉዳዩ ልቅ ልብ አይደል የሚለው ሚያ አንተ በነፃ ሰጥተኛል ጥሩ አጋጣሚ ነው ግን አልጠቀምበትም እኔ በራሴ ነው የምሰዋው እድልና ጊዜ ሲገናኙን እግዚአብሔር ሲረዳን ለዓላማውና ለአጀንዳው መገዛት ይሁንልን እድልና ጊዜ ሲገናኙን እግዚአብሔር ሲረዳን እንዴት እንኑረው አንደኛ በአጀንዳ ውስጥ ለምህረት ይሁን ሁለተኛ በአጀንዳ ውስጥ የእግዚአብሔርን ፍቃድ ለማድረግና ለመገዛት ይሁን ሶስተኛ ይህን ከዚህ ቀደም ማንስቻለሁ ቶሎ ብዬ ልናገር ሶስተኛ አንደኛ ሳሙኤል መጽሐፍ ምዕራፍ 30 ዳዊት በጽግላቅ ተሸሽጎ በነበረበት ጊዜ ምንም አጥፍቶ አይደለም የእግዚአብሔር አጀንዳ ላዩ ላይ ስለመጣ ከዛ ወጣ ብሎ ሲመለስ ከተማ በሙሉ ተቃጥሏል ይሄ ብቻ እኮ በቂ ነው በቃ የዘይት መጥበሻ ነው የራሱ ይሄ ራሱ እኮ የሚያሳብድ ነው ግን እንደዚህ ብሎ ዞር ሲል ደግሞ ትናንት በሱ ምክንያት የዳዊት ኃያላን የተባሉ ድንጋይ አንስተው ሊሉት በዚያ አጣቂ ወደዚህ የተቃጠ ይሄ ብቻ እኮ በቂ ነው አንዳንድ ጊዜ እንደዚህ ስንነጋገር ትንሽ ማሰብ ጥሩ ነው አይደል አንደኛ ሳሙኤል መጽሐፍ ምዕራፍ 30 እንደዚህ በስብከት ሲቀርብ ይቀላል ህይወት ላይ ሲመጣ እኮ ከባድ ይሄን ለመረዳት በጣም ብዙ ሩቅ መሄድ የለብንም ሞባይል ስልካችንን ስንጥል ምንድነው የሚሰማው ሙሉ ከተማ ተቃጥሎ ረብሾ ዞር ሲል ሚስቶቹ ተማርኳል ዞር ሲል የገዛ ወገኖቹ ደግሞ ድንጋይ አንስተዋል በዚህ መካከል ኤፎዲም ጣለ ጠየቀ ወጣ ድል አድርጎ ምርኮ አድርጎ ተመለሰ ሲመለስ አብረውት የነበሩ ሰራዊት አንድ ነገር ማለት ጀመሩ ከወንዝ ማዶ አብሮን ያልተከተሉ ከዚህ ምርኮ አይካፈሉም አልመጡማ አልተዋጉማ አብሮ ይሆ ነገር አላደረጉማ ከወንዝ ማዶ የመጡ በሙሉ ኔቨር አይቀምሷትም ዳዊት ልክ ነው አላለ እንደዚህ ልተርክ ይሄኛ ድል ነው እንዴ የኛማ ተቃጠለ ቢረዳን አይደል እንዴ ያሸነፈ ይሄኛ ጦርነት ነው እንዴ ይሄኛ የኛ ውጤት ነው እንዴ የኛ ቴክኒክ ነው እንዴ እኛማ ከተማ ተቃጥሎ ሚስቶቻችን ተማርከው ባዶጃችንን ቁጫልን ሰዎች አልነበርንም አሁን ያደና አሸንፈን ብንመለስ ድሉ የኛ ነው እንዴ ቢረዳን አይደል ቢሰጠን አይደል አቅም ቢሆነን አይደል ጦር አቅም ቢሰጠን አይደል ሁሉም ይካፈላሉ አለ አየህ እግዚአብሔር በረዳው ማግስት ዳዊት እኔ አይደል እሱ ዛሬ እንግባይ ሆነስ በጣም ጠንከር ብዬ እየተናገርኩ ያለ ይመስለኛል ይህን ጉባኤ ቻሌንጅ አደርጋል ማን የሰጠህ ማን ያደረገው ዛሬ እዚህ እንድቆ ማን የፈቀደው ዛሬ ይህንን ቡኒ ሱፍ አድርጌ ፊታችሁ እንድቆም እንደዚህ እንድናገር ማን ያደረገው እግዚአብሔር ቢረዳ እንጂ ምናልባት ኪሴ ላይ የሆነ ነገር ተገኝቶ እንደሆነ ቢያግዘኝ እንጂ ቢባርክ እንጂ ማን ቢሰጥ ነው አየህ እድልና ጊዜ ሲገናኙ እንጂ እና ማለፍ ስለማልችል አንዳንዴ ዛሬ ምንም ነገር አልልም እላለሁ ግን በቃ ከህይወቴ ጋር ስለሚቆራኝብኝ ሳጠናም የግድ እናገራለሁ
አንዳንድ ጊዜ ቤት ብቻዬን አለቅሳለሁ። ጌታ የእውነት ከልቤ ነው የምላችሁ፣ በቃ ያስለቅሰኛል። ልጄን እያየሁም ስድስት ወር ሞልቶታል፣ አለቅሳል። የኔ ልጅ የኔ ልጅ አንዳንዴ በሶፋ የራሱ ገርም የኔ ሶፋ። በእውነት ከልቤ ነው የምለው፣ ጌታ ኬት አምጥቼው ማነኝና እኔ። አንዳንድ ጊዜ እንደዚህ እሁድ ማለዳ ወደ ቸርስ ስመጣ ካፌ ምናምን ቁርስ ከበላ ሁልጊዜ እምባ ይመጣል። አሁን እኔ ቁርስ በልቼ እግዚአብሔርን ሕዝብ ላገለግል እኔ አሁን ጊዜ ልጣ? ቢረዳኛል። አሁን ስለ እኔ ስናገር በየሳምንቱ በተገናኘን ቁጥር ስብከቴን እያጣፈጥኩ አይደለም፣ ግን ይሄን ያለኝ ትምክት ይሄ ነው መነሻዬ። ልብስ ላይ መሽናት ነው መነሻዬ። ቢረዳ አይደል ቢያግዛል። አንዳንዴ ራሴን ስቀጥ አገኘዋለሁ። እንደ እንትን እኔ ነገር ስላገኝ ሰው አይደለ። እኔ እንደዚህ ልባርካችሁ፣ እናንተ ቤት ሰው ልኮ እግዚአብሔር አይፈር አይፈር። የትናንት ታሪካችሁን አይቶ ከእሱ ጋር አብራችሁ ወክ ያደረጋችሁበትን አይቶ አይ ፍፄ ጋር እንኳን ብልክ ያውቃል መንገዳችንን ያለፈበት ስለሆነ ይራራል ብሎ አምኖ ሲልክ በሬ ተዘግቶ አይፈር። ጆሮ ዳባ ልበስ ብዬ እንዳልሰማ ሰው ሆኜ ከራሴ እንዳመጣሁት ሆኜ ጊዜ ስቆጥብ ንብረት ስቆጥብ ይህን ስናገር አግባብ ስለሆነ ነገር ብቻ ነው የማወራው እንጂ ስላለ ዝርፊያና ዱርዬነት አይደለም ብናገር። ግን እግዚአብሔር የማያፍርበት እድልና ጊዜ በተገናኙት ማግስት፣ እግዚአብሔር በረዳው ማግስት፣ እግዚአብሔር እርግጠኛ ሆኖ የሚልክበት ይሄንን አጀንዳ ብሰጠው እነ ፍፄ ቤት ይከናወናል። ይሄንን አጀንዳ ብሰጣቸው እምቢ አይሉም። አለን ታሪክ ዘር ባልተዘራበት ደረቅ ምድረ በዳ አብረን የመጣንበት መንገድ አለ ብሎ አይፈር። እኛ ቤት አይፈር ጌታ፣ እናንተ ቤት አይፈር ጌታ። እርግጠኛ ሆኖ ሲመጣ አፍሮ አይመለስ። አየ ዳዊት በተረዳ ማግስት፣ እግዚአብሔር ባገዘው ማግስት፣ አብሮት በቆመ ማግስት፣ ትናንት የተዘረፈውን ምርኮ በምርኮ ሆኖ ሲመጣ አይካፈሏት። ይሄ ሁላ ሲል ረሄ እኛ ድል አይደለም፣ ረሄ እኛ ውጤት አይደለም። እኛ በአቅማችን የቱ ጋር መጣ ነው? እኛ በጉልበት የቱ ጋር መጣ ነው? ቢያግዘን እንጂ ቢዋጋልን እንጂ ቢረታልን እንጂ ምርኮ ቢሰጠን እንጂ ሁሉም ነው የሚካፈሉት። ይሄ እኛ ብቻ አይደለም፣ ይሄ እግዚአብሔር ምርኮ ነው። ጨርስኩ። በሞላ ማግስት እድልና ጊዜ ሲገናኙ ከኛ ብለን የምትቆጥረው ከኔ ብለን የምትቆጥረው ከሌለ በእግዚአብሔር እርዳታና ቁጥጥር ከሆንክ ዛሬ ሆንከውን እንዴት እየኖር ነው? ነው ቢሆንልን በአጀንዳ ውስጥ ለምህረት ይሁን ቢሆንልን በአጀንዳ ውስጥ የእግዚአብሔርን ፍቃድ ለማስፈጸምና የእግዚአብሔርን ለመገዛት ይሁንልን። እግዚአብሔር ቢረዳን ለመካፈል ቸርነት ለማድረግ የኢየሱስን መልክ ለመግለጽ ይሁንልን። ትንሽ ሰብሰብ ለማድረግ በጣም በተደጋጋሚ ስለማነሳቸው እንደነ ነህምያ አይነት እኮ አሉ እድል ያገኝ ምን የመስለ ነህምያ እኮ ባለሟል። ከህንድ እስከ ኢትዮጵያ 127 ሀገር የሚያስተዳድር ንጉሥ አርጤክሰስ አብሮት ነው። ምነው ፊት ጠቆረ ይላል። አሁን እኔ እዚህ ፊት ይጥቆር አይጥቆር ማን ያውቃል? እነ ቴዲዬ ደሱዬ በተወሰነ ወይ ፈርቷል ነሰል ይላሉ የምንግባባ ሰዎች። ሚስቴ ብትሆን ገና በቃ ስገባ ይገባታል። አንዳንድ ቀን ጥሩ አልነበረም ዛሬ ትላለች። ምንም እኮ ነግሬያት ሳይሆን አብረን ብዙ ስለኖርን ንጉሥ አይቶ ፊቱን ይለየዋል። ምነው አንተ ፊት ጠቆረ ይለዋል እንጂ ለንጉሥ የሆነ ነገር ስራ እየሰሩ ብቻ አይደል? በጣም ይገናኛሉ። ምን ነው ፊት ሰውየው ባለሟል ነው፣ ጠጅ አሳላፊ ነው። በወቅቱ ጠጅ አሳላፊ ማለት ጠጅ ቀጂ ብቻ አድርገህ እንዳትወስደው። በቃ ለንጉሥ ቅርብ ነው። እና ምን ነው ፊት ጠቆረ ሲባል እንዴ ማአት ነገር መናገር አይቻልም? ሺፍት ቢቀየርልኝ፣ ትንሽ እንትን ፖዚሽን ቢሰጠኝ፣ በዚህ በኩል ብታሳልጥልኝ። አንተ ነህምያ እንደዚህ አይልም። ማንም በባዕድ ምድር ግራ ሲጋባ እኔን ቤተ መንግሥት የከተተ አይልም። ቢረዳኝ ነው፣ ቢያግዘኝ ነው፣ አብሮኝ ቢቆም ነው። እኔማ ጌታ መጣሁት
ንጉሱ እንግዲህ ከፈቀድክ የአባቶቼ መቃብር ያለባት ኢየሩሳሌም ተቃጥላ አጥሮቿ በሙሉ ፈርሰው እኔ የቱ ጋር ልሳቅ? እኔ የቱ ጋር ልዘንጥ? እኔ የቱ ጋር ይስማማኝ? እኔ የቱ ጋር ልርካ? ላከኝ ጉልበቶ ቪዥን ራእይ ምናምንቶ አንተ ብቻ ጽፈቱን ስጠኝ፣ አምላኬ እጅ በእኔ ላይ ነበረችና ፈቀደልኝ ይላል። ዛሬ እንደ ታናሽ ወንድማችሁ ልናገር፣ ሌላ ቦታም ሳገለግልም ተናግሬያል። እንትን ለመዘነጥ ራሱ በሆነ ማህበረሰብ መካከል ደስ አይል? ይህ ማለት እግዚአብሔር የሰጠንን ነገር በአግባቡ አንጠቀም አልወጣኝ። ሰው የሚላስ የሚቀመስ አጥቶ ግራ በሚጋባበት ጊዜ ሌላ ታሪክ እንደ ሰው ተውት፣ በጌታ መሆን እንደ ሰው ራሱ አይከብድም። ተገቢውን እግዚአብሔር የባረከንን በአግባቡ እንጠቀም። እሰይ እንኳን አደረገልን። ምንድን ነው ግን በስስት ላይ ስስት መደረብ? እማይበቃ ሞልቶ እማይሞላ ስም ብሎ መደረብ። አጠገብ ያለው ሰው ግራ እየተጋባ ነህምያ ራሱን አይደለም የሚያየው፣ እግዚአብሔር በረዳው ማግስት፣ እግዚአብሔር ባገዘው ማግስት የሰማይ አጀንዳ ይታየዋል። የመለኮት አጀንዳ ይታየዋል። ኢየሩሳሌም መፍረሷ ይታየዋል። አጥሩ መቃጠሉ ይታየዋል። ይህኔ እኮ ስንት ግንበኛ አለ፣ ስንት ኮንትራክተር አለ፣ ስንት እኮ ኢየሩሳሌም ፍራሹ ላይ ቁጭ ብሎ ጥርሱን የሚፍቅ እሱ ግን በአይን ምድር ሆኖ እዛ ማዶ ያለው ያሳስበዋል። ሰውየው ኢንጂኒየር አይደለም፣ ሰውየው ኮንትራክተር አይደለም። በዚች አጋጣሚ ተጠቅሜ የሆነ ሸቅል ሸቅዬ ልምጣ ብሎ የሚወጣ አይደለም። ረሃብ እንጂ ብንበድልህ ነው፣ ብናሳዝንህ ነው። ግን ብትመለሱ ብለህ ደግሞ ኪዳን የገባህ አምላክ ነህ። አንተ አጥፍተሃል አንድንም፣ የእኛ አካሄድ ነው። አንድ ጊዜ ግን ይሄን በተረዳ ማግስት፣ እድል ባገኘ ማግስት ነህምያ ምንድን ነው የሚያደርገው? የእግዚአብሔር አጀንዳ አካባቢ ነህምያ ምንድን ነው የሚያደርገው? የእግዚአብሔር ሀሳብ ላይ እንደ አስቴር ሌላኛው ንጉሥ አርጤክስስ ሲጠይቃት የመንግስቱን እኩሌታ ሰጥሻለሁ አላት። የመንግስቱን እኩሌታ ማለት 63 ሀገር ሰጥሻለሁ አይደለም፣ በቋንቋቸው ዘይቤ ነው። የፈለግሽውን ላድርግልሽ። መዓት የሚጠይቅ የለም፣ እንትን የሚባል የለም። ከየት አመጣሁት ነው ነግሯታል። መርዶክዮስም ነግሯታል። መርዶክዮስም ማን ያውቃል ለዚህ ጊዜ ቢሆን ያስገባሽ፣ ማን ያውቃል? ስንቱ ሲወዳደር ብቸኛ ልጃገረድ ስለነበርሽ አይደለም፣ ስንቱ ተቀብቶ፣ ስንቱ ተቀባብቶ፣ ስንቱ የራሱን ነገር አድርጎ ሳለ የእግዚአብሔር ሞገስ አንቺ ላይ መጥቶ አንቺን ሲወስድሽ ማን ያውቃል? እድልና ጊዜ የገጠሙሽ እግዚአብሔር የረዳሽ ለዚህ ለጭንቅ ጊዜ ቢሆን ማን ያውቃል? የወርቁ ዘንግ በተዘረጋላት ማግስት ሌላ ምንም ነገር አይደለም ያወራችው። በዚህ ሰዓት ስለ እኔ አይጠየቅ፣ በዚህ ሰዓት ስለ እኔ አይወራም። ኦፍኮርስ እኔም አለሁበት፣ ግን እኔ አልልህ። በቃ እድል ካገኘው የወርቅ ዘንጉ ከተነሳ ባይነሳ ቆመዋች ነች። ተነስቶልኝ ይህንን እድል ካገኘው እግዚአብሔር እንደዚህ በፊት ሞገስ ከሰጠኝ ሌላ አልጠይቅም። ህዝቤ በልመናዊ ህይወቴ በምሻቴ ይሰጥ። ህዝቤ እያለቀ ነው። ሃማ የሚባል አለ፣ ነገር እየቀመመበት ያለ ጨርስ ነው። ውቅ የሆነ እድል ሲመጣ ምንድን ነው የሚደረገው? እግዚአብሔር ሲረዳ ምንድን ነው የሚደረገው? ጊዜ ሲሰጥ ምንድን ነው የሚደረገው? አብረው ከነበሩ መካከል እግዚአብሔር ፌቨር ሲያደርግ፣ የሆነ ነገር ገፋ ሲያደርግ ለምንድን ነው የምታውለው? በጉልበት ካልመጣ፣ በፑሻፕ ካልመጣ፣ በአቅም ካልመጣ፣ እድልና ጊዜ ተገናኝተው እግዚአብሔር ረድቶ ከሆነ እንዴት እያዋልከው ነው? ለአጀንዳው ቢሆን ለጠራህ ጥሪ ቢሆን አምስተኛና የመጨረሻ የሉቃስ ወንጌል ምዕራፍ አምስት ላይ በጌንሴሬጥ ባህር ዳር ቆሞ በነበረ ጊዜ እነ ጴጥሮስ ጌታ መጣ እና ያን ቀን በጣም ደስ የሚል ጊዜ አይደለም። አንዳንድ ቀን እኮ አለ አይደል፣ ውርር ውርር የሚያደርግ ደስ የሚያሰኝ ስጥ የሚያሰኝ ቀን አለ። ይሄኛው ቀን ግን እንደዛ አይደለም። ለነ ፒተር ለሊት ሙሉ አሳ ሞክረው መረቦቻቸውን አጥቦ ቁጭ ብሏል። ለእነሱ ደግሞ ማለት እንደኛ ሳይሆን መተዳደሪያቸው ነው፣ ፕሮፌሽናቸው ነው። ብለው ዜሮ ናቸው። ትንሽ የሚያሳዝን ጊዜ ነው፣ ዲፕሬሲንግ ቀን ነው። ከዛ ጌታ መጣና ስንት ታንኳ እያለ ነገር ፍለጋ ይመስል
የስምዖን ጴጥሮስ ወደ ወደጆ ታንኳ ልጠቀምባት ይሏል። ኤንሪ ቶሎ ደለፍ በኋላ ቆሞ ጌታ ታንኳው ላይ ያስተምራል። እኔ ምን እመኛለሁ? ጌታ እንደዚህ ያስተማር ፒተር ያንተ ችግር የለውም ይላል። አንዱ ለሶስት ይቢነግረው አትሊስት ተጽናንቶ ይጠብቃል። ከዚህ ቀደምም ሳይተዋወቁ አይቀር ግን ቆሞ ዝም ብሎ ነው የሚያስተምረው። ዝም አለ ጌታኛ ተወኛ ጸጣ ለጌታኛ ዝም ብሎ ነው የሚያስተምረው። ያስተምራል ዞሮ እንኳን ምልክት አይሰጠው ያስተምራል። በኋላ ልክ ሲጨርስ በቃ አሁን ወደ ጥልቁ ፈቀቅ አርጋል። አይቶ የኔ አተራርክ ነው አይቶ እኛ ይሰጠን ለሌላ አይደለም በቃ እንኳን አስተማርክበት። እኛ ግን እንትን ሙያችን ብለና በደንብ ነው ምናቀ እንዴት እንደሚሳለጥ ምን አናቀል እና ለዚህ ሙሉ ብለን አልተሳካ ቶይቶኪ አሁን እንደ ቃል ነው ወደ ቀይ ጣል ሲጥሉ አሳባሳ እዚህ ጋር ነው ልክ ወጣቶችን በማስረዳበት መንገድ ነው ኤክስፕረስ ማረከው። ልክ እንደዚህ አሳባሳ ሲሆን ፒተር ይሄሶዬ ወደዚህ ያየ ነው እንዴ እንዳይጠራኝ ዝም ብለ ዝም በል ሰብስቦና የቀረው ብሎ ሹልክ ብሎ ነው ሄደው አሳውንትቱ እዛ አሳውንትቱ ኢየሱስ እግርስ ለምን መጣህኔ ሰፈር ኃጢያተኛን ይሂድ ያይ ገባኝ ምን ልታደርግ ነው የመጣሁኝ እኮ አሳው ዛን እኮ አለኮ ትናንት ለሊት ሙሉ ደክሞ ያጣው ዛሬ ግን እንደዛ ሲፈላ አሳባ አሳ ሲሆን ቆይስቴ ተሻለ እንትን ፋብሪካ ላድርግ አይደለም ያለው ካስፈለገም በኋላ ይቻላል ከጌታ ምሪት በኋላ ሁሉን ግን እርግፍ አርጎ መጥቶ ኢየሱስ እግር ስር ለምን መጣህ ኃጢያተኛ ነኝ ራቅ ኢየሱስ አፈሰው አሁን አንተን አግኝቻለሁ በዚህ ልብ አግኝቻለሁ አንተ አሳ አጥማጅ አትሁን ሰው አጥማጅ ነህ በበዛ ጊዜ የት ነን? ትናንት ያጣን ጊዜ ፊቱን እንፈልግ የነበርን ትናንት ነገሮች ጎዳደሉ የመሰለ ጊዜ እንሯሯጥ የነበርን ሞለ የተባለ ቀን ሰው የጨበጠ ቀን ታሪካችን የተቀየረ ቀን እከሌ የተባልን ቀን ነገር የሞላ ቀን የት ነን? አለን ወይ እግሩ ስር? ያ ሁሉ አሳብ ይመጣ መች በጉልበታቸው አመጡት። እነሱማ ሌሊቱን ሙሉ አቃታቸው እነሱማ አቃታቸው ለሊቱን ሙሉ በሙያቸው አቃታቸው በኤክስፒሪየንሳቸው አቃታቸው በመረባቸው አቃታቸው በለሊታቸው አቃታቸው። ጌታ ግን መጥቶ በአንድ ቃል ቢሰበስብ እኛ ብሎ አይደለም ይሄማ ቢረዳሉ እንደዚህማ የሆነው ቢያግዘን ነው እንደዚህማ የሆነው ቢደግፈን ነው እንጂ ከኛማ እንዴት ይሆናል? አሳው ይቀመጥ ይደርሳል ይዘው ይድም ካለ ይጥሩ ግን መጀመሪያ ኢየሱስ አቦ ይቅደምልና እግዚአብሔር ይርዳና ጨረስኩ መልእክቴ። ሩጫ ለፈጣን አይደለም ሰልፍ ለሃያል አይደለም እንጀራም ለጠቢባን አይደለም ባለጠግነትም ላስተዋይ አይደለም ሞገስም ለአዋቂ አይደለም። እነዚህ ነገሮች አስፈልጋ ያደሉም ባይ እድልና ጊዜ ሲገናኝ እግዚአብሔር ሲረዳ እግዚአብሔር ሲያግዝ እና ሲያግዘን እንዴት እየኖርን ነው እውነት እንዴት እየተመላለስን? የመጨረሻ ነገር ልናገርና አብረን እንጸልያለን። በኪና ሲ ቲሞርቴስ ምናልባት እዚህ ጉባኤ በአንዳንድ አላፊ ጉዳዮች ምክንያቱ ይሄ ነው ብዬ መዘርዘር ባልችልም በተለያየ ምክንያት በዚህ በመደር ባለ ስንክሳር አይኔ ነገርቶ እድልና ጊዜ ይምጣና እንጂ ከዛ በኋላ እናወራለን የሚል ሰው ካል ጥያቄ ያለበት ሰው ካል ምንም እንዳልተደረገለት የሚያስብ ሰው ካል ኤፌሶን ምዕራፍ 2 ላይ ለኤፌሶን ሰዎች በጻፈው ደብዳቤ ላይ ሐዋርያው ጳውሎስ እንደዚህ ነው የሚላቸው። ይሄንን አስቡ ምን አስቡ? ቀድሞ በአየሩ ላይ ያለው አለቃ የህይወታቸውን ሪሞት ኮንትሮል ይዞት ነበር። ሲፈልግ ፎርዋርድ ሲያረጋችሁ ስትሮጡ ሪዋይንድ ሲያረግ ሲመልሳችሁ ፖስ ሲያረጋችሁ ስትቆሙ የነበራችሁ ናችሁ። ይህንን አስቡ። መነሻችሁን አስቡ። ትናንትናችሁን አስቡ። ዛሬ ግን ኤፌሶን 2:4 በምህረቱ ባለጸጋ ስለሆነ ኤፌሶን 2:6 በጸጋው ባለጸጋ ስለሆነ ከዚህ ከጨለማው አገዛዝ አድኖን
የርስቱ ወራሽ ልጅ ተብለን ዳግም ልደታ አግኝታችኋል። ቀድሞ የነበራችሁበትን አስቡ፣ አስታውሱ። ደግሞ ልቀጥል። ሮሜ 9 ምህረት ለወደደም ለሮጠም አይደለም። ምህረት ለወደደም ለሮጠም አይደለም፣ ከሚምር ከእግዚአብሔር ዘንድ እንጂ። አዲሱ መደበኛ ትርጉም፣ ይሄ ምህረት በሰው ፍቃድ የተከናወነ አይደለም፣ በእግዚአብሔር እንጂ። የቅድሞቹ እንደ ግራ ገብቷችሁ ከሆነ ለሱም ታማኝ ነው፣ ለሱም ታማኝ ነው። ግን ምንም የሌለ መስሏችሁ እንደሆነ አንዳንዱ ጊዜያዊ ነው። ኧረ እንዲነሳው እንዴት እንዳልተደረገለት ሰው እንመላለሳለን። አስቡ፣ በበደላችንና በኃጢአታችን ሙታን የነበርን፣ አስቡ፣ ከፍጥረታችን የቁጣ ልጆች የነበርን፣ አስቡ፣ 1,000,000 ዓመት ቢሰጠን ልንከፍለው የማንችል ማንነት ላይ የነበርን። እና ምን አደረገ? ያለኛ አንዳች ኮንትሪቢዩሽን ምህረት ለወደደ አይደለምና ለሮጠ አይደለምና ከሚምር ከእግዚአብሔር ዘንድ እግዚአብሔር ሲረዳ ነውና፣ አንድ ልጁን በመስቀል ላይ አንጠልጥሎት በደልና ኃጢአቴን ወስዶ አንተ ነፃ ነህ ብሎ አሰናብቶ። አስቡ ምን ያልተደረጋል፣ ምን ያልሆነልን ነገራል። ልጅ መባል አይገርምም? የኔ ቤተሰቦች ትንሽ ፍቀዱልኝ ልናገር። አይደክመኝም፣ አይደክመኝም ይህን ሳወራ። ከሰዓት ራሱ ስብከት ቢኖር ይሄን ነው ደክሞ አይደክመኝም። አይገርምህም? ልጅ መባል ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ ትልቁ እግዚአብሔር አሁን አባቴ ለካ ብቸኛ አይደለሁም። በእናት የሌለውን እንዳለ አድርጎ የሚጠራ ለሞተው ህይወትን የሚሰጥ የአብርሃም አምላክ እሱ ነው አባቴ። አባ አባ የምንልበትን ያ የልጁ መንፈስ አሁን በእኔ ውስጥ አለ። የበረሃ ወይራ የነበርኩትን እኔን የጠራ ደግሞ የእናንተንም እየከተታችሁ ቀጥሉ፣ ታማኝ አርጎ ቆጥሮ ለአገልግሎቱ ሾመኝ ይላል። አገልግሎት ማለት እንደኔ እንደዚህ ማይክ ይዞ መቆም አይደለም። የአዲስ ኪዳን ካህናት አይደለም። ምን አልተደረገልንም? በእርሻው ላይ በህንፃው ላይ እንዳብሮ ሰራተኛ ቆጠረ። ምን ጓዳ? ምን አልተደረገልንም? ከጉልበቴ አይደለም፣ ከአቅሜ አይደለም፣ ከብርታቴ አይደለም። ምህረትማ ለወደደ አይደለም፣ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ እንጂ። እሱ በሚሰጥ ብርሃን ያንን ስትቀበል ነው ለውጥ የሚመጣው። ቴዲዬ ለምን እንደሆነ አላውቅም፣ በቃ ልቤ ላይ ይጫነኛል። ኧረ ድነት ብርቅ ነው የኔ ቤተሰቦች፣ ኧረ ብርቅ ነው። ሲገባ ልጅ መባል ኧረ ብርቅ ነው። በምድር ላይ እንኳን የሆነ የገንዘብ አቅም ያላቸው ሰዎች እከሌ እኮ የእንትና ልጅ ነው ሲባል አቴንሽናችንን ይሰርቃል። ዛሬ ማለዳ ግን እየተነጋገርን ያለ ነው በሆነ ኢንፍሌሽን እና ዲፍሌሽን አቅሙ የሚዋዥቅ ሳይሆን የሆነ ቀን ላይ ያለው የሆነ ቀን ላይ ደግሞ በማጣት ዶክመንተሪ የሚሰራበት ሳይሆን በጸና ዙፋኑ ላይ ያለው አባቴ ነው። ጨረስኩ መልእክቴ። ምህረት ለወደደም ለሮጠም አይደለም፣ ከሚምር ከእግዚአብሔር ዘንድ እንጂ። ዛሬ ማለዳ ስብስብ ብላል፣ ብዙ ነገር ስላነሳው ምንድን ነው ዛሬ ማለዳ ጌታ ያለ? ሩጫ ለፈጣን አይደል? ሰልፍም ለሀያል አይደል? እንጀራ ለጠቢባን አይደል? ባለጠግነትም ለአስተዋዮች አይደል? አይደለም፣ መስሎ ከሆነ አይደለም፣ አይደለም። ሞገስም ለአዋቂዎች አይደለም። እድልና ጊዜ ሲገናኙ፣ በሌላ ቋንቋ እግዚአብሔር ሲረዳ እንዴት እየኖርነው ነው? በተረዳን ማግስት በምድር ቆይታችን በሚያስፈልገን አቅጣጫ ሁሉ ሆኖ ግን ደግሞ የለንም ደግሞ ከተባለ፣ ኧረ እንዴት እየኖርን ነው? በድነት ማግስት ልጅ በመባል
ምረት ለወደደ ለሮጠ ሳይሆን ከሚምር ከእግዚአብሔር ዘንድ ከሆነ ማንንም ሰው እንደማይወጣ ተስፋ አረጋለሁ። ይሄም ድል ይሄም ጊዜ አንገቶቻችንን ዝቅ እናድርግ።